በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ወይም ድርጅቶች በጋራ ጉዳዮች ላይ በአብሮነት ለመስራት ከተስማሙበት ማግስት ጀምሮ አብሮነታቸው እየተዳከመ ሄዶ አሁን አንዳቸው ሌላኛቸውን መክሰስ ጀምረዋል። የኦሮሞ ነጻነት ግንባር ኦነግ መሰል ችግሮች በትጥቅ ትግል ወቅት ጭምርም ያጋጥማቸው እንደነበር በመግለጽ አሁን በሰላማዊ መንገድ ህብረት ለመፍጠር የተደረጉ ጥረቶች ውጤት አልባ መሆናቸውን ቃል አቀባዩ ቀጀላ መርዳሳ ተናግረዋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው በመንግስታዊ ቴሌቪዥን በሰጡት መግለጫቸው በገዢው ፓርቲና በክልሉ በሚንቀሳቀሱ ተቃዋሚ ፓርቲዎች መካከል ለተፈጠረው ችግር የተቃዋሚ ፓርቲ አመራሮችን ተጠያቂ አድርገዋል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አለው። ለእኩልነት ተታገላለው በማለት ወደ ትጥቅ ትግል የገባው የኦሮሞ ነጻነት ግንባር ኦነግ በተለያዩ ግዚያት የውስጥም ሆነ የውጭ ችግሮች ስገጥሙት ቆይቷል የሚሉት የኦነግ ቃል አቀባይ አቶ ቀጀላ መርዳሳ በዋንነት የፈረንጆቹ 1992 የሽግግር ወቅት የመንግስት ወታደራዊ እርምጃው የኦሮሞ ነጻነት ግንባርን ካዳከሙትና ለመከፋፈል ከዳረጉት ዋንኛው ክስተት እንደነበር ያስታውሳሉ። ይሁንና ይሄኛውን የፓርቲውን መፈረካከስ ለመጠገን በተለያዩ ግዚያት ጥረት መደረጉን የሚገልጹት አቶ ቀጀላ የፈረንጆቹ ሁለት ሺህ ዘጠኝ ጥረትን በዋቢነት አስታወሱ። ሶስት ድርጅት አንድ ስም ይዞ መሄድ በየትኛውም ፖለቲካ ድርጅት ታሪክ ስለማይታወቅ ይሄ ነገር ወደ አንድ መመለስ አለበት ተብሎ ድርድሮች ሲደረጉ ነበር። መቋጫ አካባቢ ሲደረስ አሁንም ያ ሳይሳካ ቀረ። እንደነ ዶክተር በያና ሶባ የመሳሰሉት ደግሞ ሪዛይን አርገው ከነ አቶ ሌንጮ ለታ እንደመሰረቱ እናስታውሳለን። ከዚህም ወዲህ የመባዛት እንጂ ወደ አንድ ጥላ ስር ተሰባስበው ተፈላጊ ለተባለው ፍትህና እኩልነት ለመታገል ፈተና ስገጥማቸው የቆየው የኦሮሞ የፖለቲካ ድርጅቶች በቅርብ ጊዜ የተጀመረው በአንድ አላማ ስር የመሰባሰብ ውጥንስ ለምን የውሃ ሽታ ሆነ ብለን ለአቶ ቀጀላ መርዳሳ ላቀረብንላቸው ጥያቄ የሰጡን ምላሽ እንዲህም ይላሉ። በአንድ አመራር ጥላ ስር ለመምጣት ወደ መርጂንግ ሳይሆን አብሮ ለመስራት ኢቨን በዛን ጊዜ ኦዲፒም ነበረ። በኦሮሞ ጥቅምና ጉዳይ ላይ ልዩነቶች አይታዩም ነበር። በጣም ጥቃቅን ናቸው። አንድ ላይ መስራት ይቻላል። በመር አዲስ ወግንሳ የሚባለው ተመስርቶ ነበር። እሱም ተወሰነ ርቀት ሄዶ ተግባራዊ ሳይሆን ቀረ። በዚህም ከኦፌኮና ሌሎች ፓርቲዎች ጋር አንድ መድረክ ተፈጥረው ስምምነት ላይ ተደርሰው ሳለ የአርቲስት ሀጫሉ ሁንዴሳ ግድያን ተከትለው በክልሉ የተፈጠሩ ቀውሶች አስተጓጉሎናል ነው የሚሉት። ሆኖም የተጀመረው የፓርቲዎቹ የጋራ ውጥን ስር ተሰባስቦ የመስራቱ እድል አሁንም ክፍት መሆኑን በመግለጽ የኦሮሞ ዴሞክራሲያዊ ፓርቲ ራሱን በማክሰም ወደ ብልጽግና ፓርቲ መቀላቀሉ ሂደቱን ካጓተቱት ናቸውም ብለዋል። የብልጽግና የኦሮሚያ ፓርቲ ቅርንጫፍ የምላል አሁን በዛ መልክ ማስቀጠል ይቻል ነበር። ግን ወደ አንድነት መምጣት በሚታደርገው ጥረት ውስጥ there should be a will እነዚህ ፓርቲዎች የራሳቸው የኋላ ታሪክ ያላቸው ናቸው እና የራሳቸው አደረጃጀት እና ቫልዩስ አላቸው። ይሄንን እንግዲህ በአንድ ጊዜ ወደ አንድ እንትን ለማምጣት ቀላል አይሆንም። በኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ሳምንታዊ የዱቢ ጀብዱ ፕሮግራም ላይ ቀርበው በበርካታ ወቅታዊ ጉዳዮች ላይ ቃለ መጠይቅ ያደረጉት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ሰፋ ያለ ምላሽ ከሰጡባቸው ነጥቦች ይህኛው የኦሮሞ የፖለቲካ ፓርቲዎች በጋራ ጉዳዮች ላይ አብሮ የመስራት ሂደትን ያጋጠመው ፈተና ላይ ነው። በዚህም በኦሮሚያ ትልቁ ችግር የሁለት ሶስት ፓርቲዎች መኖር ሳይሆን የህዝብ ጥቅምን የማስጠበቅ ያለማስጠበቅ ጉዳይ ነው ያሉት አቶ ሽመልስ አብዲሳ ከፓርቲዎቹ ጋር ለመስራት ጥረት መደረጉን በመጠቆም ያ ግን የፈረሰው በተቃዋሚ ፓርቲዎች መሆኑን አስረዱ። ፓርቲ ኦሮሞ ፋና ሁጂ በልአጀቹ ዳፊያሊ ጉዳጎን ከኦሮሚያ ፓርቲዎች ጋር ለመስራት ከፍተኛ ጥረት አድርገን ነበር። የጋራ አቋም ብለን ከ17 ነጥቦች በላይም በማውጣት የኦሮሞ ህዝብ ጥቅም ናቸው ብለን ለይተን ነበር። እንደ መንግስት ቢሮን ጨምሮ ለፓርቲዎቹ መስራታዊ ጉዳዮች ተሟልቶላቸው ሌላኛው የኦሮሞ ህዝብ አማራጭ እንዲሆኑ ጥረት ተደርጎም እንደነበር ይታወቃል። እነሱ ግን ወደ ስድብና ስም ማጥፋት ተሸጋገሩ። ከዚያም አልፎ ተሸንፎ መንበሩን ለለቀቀ ህዋት ጥብቅና መቆምን ሻቱ። ዲና እንጂ ፈተሜ አሲበደ ፍሞ አብካቶ ተወርባደ። አቶ ሽመልስ በዚሁ ላይ አክሎ በሰጡት ማብራሪያቸው የኦሮሚያ ፓርቲዎች አመራሮች ወደዛ ሲመላለሱ ጋድስ ኦሮሞ ይላላ ስኬታማነቱም ያጥራጥረ መጣም ነው ያሉት። አቶ ቀጀላ ግን ለኦሮሚያ ፓርቲዎች ህብረት መዳከም ይህኛው ብቻ ምክንያት አይደለም ላለው
አንድ ድርጅት እንደዛ አይነት ነገር ግንኙነት ካለው በግልጽ መናገር ነው ወይም በግለሰብ ደረጃም ማስቀመጥ ይችላል በድርጅት ደረጃም ማስቀመጥ ይችላል በኦሮሞ ነጻነት ግንባር በኩል ከቲፒኤልኤፍ ጋር ሆስቲሊቲ ነው እንጂ የወዳጅነት ግንኙነት የለንም ይሁን ሆኖ ከቅርብ ጊዜያት ወዲህ በኦሮሚያ ክልል እየተስተዋሉ ለመጡት አለመረጋጋትና ግጭቶች እንደ ምክንያት ከመነሱ ነጥቦች አንደኛው በክልሉ የሚንቀሳቀሱ የፖለቲካ ድርጅቶች ክልሉን ከመያስተዳድረው ገዢው ፓርቲ ጋር በስምምነት የአለመስራት ክፍተት ተደርጎ ይነሳል ለዶች ቬሌ DW ለተጠናቀረው ዘገባ ስዩም ጌቱ ነኝ አዲስ አበባ ኢትዮጵያ ግብጽና ሱዳን በህዳሴ ግድብ ላይ የሚያደርጉትን ድርድር የምትመራው ደቡብ አፍሪካ ድርድሩን እንዲቀጥል ጠየቀች። ግብጽ ትናንት ረቡዕ ድርድሩ እንዲቆም ስትጠይቅ ሱዳን ደግሞ ከድርድሩ ሙሉ በሙሉ እንደምትወጣ አስጠንቅቃ ነበር። የወቅቱ የአፍሪካ አንድነት ድርጅት ሊቀመንበርና የድርድሩ መሪ ደቡብ አፍሪካ ዛሬ ባወጣችው መግለጫ የህዳሴ ግድብ ድርድር ወሳኝ ምዕራፍ ላይ መድረሱን አስታውቃለች። ኢትዮጵያ ግብጽና ሱዳን በህዳሴው ግድብ ላይ የሚያደርጉትን ድርድርም እንዳያቋርጡ ደቡብ አፍሪካ ጠይቃለች። ትናንት ረቡዕ ግብጽና ሱዳን በአፍሪካ ህብረት አሸማጋይነት ከሚደረገው ድርድር ማፈንገጣቸው የተሰማው ኢትዮጵያ ትናንት በተደረገው ውይይት የግድቡን ውሃ አሞላል የተመለከተ ረቂቅ ደንብ ካቀረበች በኋላ ነበር። ሻንጉል ጉሙዝ ክልል ጉባ ወረዳ በተለያዩ ቀበሌዎች የሚኖሩ የአማራ ብሔር ተወላጆች አሁንም ስጋት ላይ መሆናቸውን ተናገሩ። የአሜሪካ ድምጽ ያነጋገራቸው በተለያዩ ቀበሌዎች የሚኖሩ የአማራ ብሔር ተወላጆች እንደሚናገሩት ትላንት ሁለት ሰዎች መገደላቸውን ተከትሎ በአካባቢው ውጥረት ነግሷል። የጸጥታ ኃይል በአካባቢው ቢኖርም ከበላይ አካል ትዕዛዝ አልተሰጠኝም በማለት ምንም አይነት እርምጃ አልተወሰደም ብለዋል። አስቴር ምስጋናው ዝርዝሩን ታሰማናለች። በቤኒሻንጉል ጉሙዝ ክልል ጉባ ወረዳ ውስጥ በሚገኙ አጅባርና አልማህል ቀበሌ ባለፈው ሳምንት በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እንደተፈጸመባቸው የጥቃቱ ሰለባዎች መናገራቸው ይታወሳል። በዚህ ወረዳ አሴድ በተባለ ቀበሌ ሁለት ሰዎች በታጣቂዎች መገደላቸውን ተከትሎ በአካባቢው ውጥረት መንገሱን ነው ስሙ እንዲጠቀስ ያልፈለገ የአካባቢው ነዋሪ የገለጸልን። አሴድ ቀበሌ ታይና በዝረው ችግር አለ። በጣም ችግር ተከስቷል። አሁን በጣም ረብሻ ያረም ይያረሙ ካሉት ገበሬዎችን ገደላቸው። ምን ማይታወቅ ሰው ማለት ነው። ከዛ በቃ እኛ ጫካንም ያለ ነው ሁሉም ረብሻ ነው። እኛውን ጫካ ላይ ነው ያለነው። የታካም ዳክቲስ ህብረተሰቡም ደግሞ እየተቀላቀለ መረጃ እየተለዋወጠ እኛን ሰርተን እንዳንበላ ምናምን እያደረገ ስለሆነ አሁን የረጋጋበት ሁኔታ ፈጥራችሁ የጸጥታ ኃይል ሳይለም የጸጥታ ግን ምንም ሊያደርግ አይቻለም። ሌላው የዚሁ ቀበሌ ነዋሪ የሆነው አቶ ማሃሪ ሲሳይ የተባለው ግለሰብ ትላንት የሞቱትን ሰዎች አስከሬን ወደ ትውልድ ቦታቸው ለመሸኘት በተደረገው ጥረት በጉምዝና በአማራ ብሔር ተወላጆች መካከል አለመግባባት ተፈጥሮ ነበር። ወዲያው የጸጥታ ኃይል በቦታው ተገኝቶ አረጋግቶታል። አሁን አካባቢው ሰላም ነው ብሏል። ትላንትና ያውጣት ላይ ሁለት ሰዎች በሽፍቶ እንደተመቱ ሌሎቹ እየተራራጡ መጥተው ወደ ሄደ ከተማ ያው ለጸጥታ ኃይሉም ሪፖርት አድርገው መጨረሻ ላይ ያው የጸጥታ ኃይሉም እስከ ቦታው ድረስ በመሄድ ያው ያለውን ነገር አረጋግጧል። ያው አንድ ሴትና አንድ ወንድ ሞቶ ነው የተገኙት። እነዚም ያው በጸጥታ ኃይሉ መጥተው እዚሁ አይሽል ላይ በበሌው ላይ መጨረሻ ላይ እነሱም አስከሬን ሽኝት ነበረ ወደ አገር ቤት ማለት ነው። አገር ቤት ማለት የት ነው? ያው ወደ መጡበት ወደ አማራ ክልል ማለት ነው። ወደ የቤታቸው እነሱ ጓደኞቻቸው መጥተው ያው እናውቃቸዋለን ያሉበትን ቦታ ብለ ስቴን የተባለ ያሉበት ቦታ በዚህ ወደዛ ሽኝት ነበረ። አስከሬን ሽኝት ላይ ያው አንዳንድ ችግሮች ደግሞ ነበሩ እዚሁ ከተማው ላይ ከአጃቢ መደብልና ሌሎች ነገሮች ተያይዞ ያው ህዝቡም ሁሉ ወጣ ነበር። በዛ በተነሳ አንዳንድ ችግሮች ተፈጥረው ነበር። አንድ ጉምዝም እንዳጋጣሚ በድንጋይ ተመቶ ሌላ እውቀት ነበረ። ሁሉም እንዳጋጣሚ ቤቱን ዘጋግቶ ነበረ። በዛ እንትን ላይ ጉምዝ በድንጋይ ሲመጣ ጉምዝም ወድቆ ነበረ። ያው ሞተ ተብሎ ነበረ። እሱም መጨረሻ ላይ ያው ተርፎ ደህና መሆኑን ታይቶ ወደ ህክምና ወደ ወረዳ ወደ መንኩሽቶ ወስዷል። መጨረሻም ወረዳም ያው ጉዳዩ ወዲያው ደረሳቸው። የተሟላ የጸጥታ ኃይል ከልዩ ኃይልም ፖሊስን መከላከያም አስቸኳይ ደርሰው ያለውን አጠቃላይ የተዘጋጉ ቤቶች ሁሉም የጸጥታ ኃይል ከደረሰ በኋላ ቤቶች ተከፋፍተው አሁን ላይ ደህና ነው ያለ። ወዲያው የመረዳዳት ስራ ተሰርቷል። ምናልባት አንዳንድ ቤቶች ላይም ድንጋይ መወራወርና ሌሎች ነገሮች ነበሩ። እነዛንም ወረወሩ የተባሉትን አካላትና ስረወሩ በጉዳዩ ላይ ነበሩ የተባሉትን ያው መከላከያ
ኢትዮጵያም የኢራንም ፖሊሲን በጋራ በመሆን ለመከላከያ ጉዳይ እንደው ነበር። እነሱንም ጠርተው እስከ ቢሮ ድረስ የማናገር ስራ ተሰርቷል። ስለዚህ አሁን ላይ ያለው አንጠራዊ ሰላም ነው ያለው። አሁን ከቀናት በፊት ባልመሃል ቀበሌ ዙሪያ ባሉ መንደሮች የሚኖሩ ከ2000 በላይ የሚሆኑ አርሶ አደሮች አሁንም ሸሽተው ባሉበት አካባቢ እንዳሉ ነው በቦታው የሚገኙ ሻምበል ሽገደው አበራ የሚናገሩት። እኛ ደግሞ አማን ነው ያለው ሁኔታው። ምናልባት ያሁኑ ጥያቄያችን አለ ነው ሰዎች ከሳተ መንደሮች ያለው አመራር በትክክል እየመራን አይደለም። አሁን ገበሬው ተፈናቀለ ያለው አሁን ተፈናቅሎን መፍትሄ የሚነሰጠ መፍትሄ ነው እንኳን ከሶስት ቀን ነው ከአራት ቀን በፊት ተፈናቅላችሁ ወደ አልመሃል መጣችሁ ነበረ። አሁንም እዛው ናችሁ? አዎ እዛው ነው። እኛ እኮ እዛው ነው ወዲያው ነው አይደል? እኛና ገበሬው ግሩ ነው ተፈናቀለ ያለው አሁን ለማረም ስጋት ላይ ያለው አሁን መስራት አልቻለም። እርካ አፍዋር ምን ባርቦታ አሁን ተፈናቅሎ ሽፍታው ተገንጦ ተፈናቅሎ መጣ። የትግራይ ክልል ምክር ቤት ምርጫን በተመለከተ በክልሉ ህገ መንግስት ላይ ማሻሻያ ማድረጉ ተገልጿል። ምክር ቤቱ ዛሬ ባካሄደው አስቸኳይ ስብሰባ የክልሉ የምርጫ ስርዓት በቅይጥ ትይዩ የምርጫ ስርዓት እንዲተካ መወሰኑን የገለጸው ሙሉጌታ አጽብሃ ከመቀሌ ዝርዝሩን ይዟል። የትግራይ ክልል ምክር ቤት 5ኛ ዘመን 9ኛ አስቸኳይ ጉባኤ በዛሬው ዕለት በመቀለ ከተማ ካሂዷል። ምክር ቤቱ በጉባኤው የክልሉ ህገ መንግስት አንቀጽ 48 ንዑስ አንቀጽ 2 በማሻሻል በክልሉ ከዚህ በፊት የነበረው የአብላጫ ድምጽ የምርጫ ስርዓት በመቀየር በቅይጥ ትይዩ የምርጫ ስርዓት እንዲተካ በማድረግ ተግባራዊ ይሆናል ተብሏል። የምክር ቤቱ የህግና አስተዳደር ቋሚ ኮሚቴ ሰብሳቢ አቶ ሞገስ ታፈረም ከአብላጫ ድምጽ ስርዓት ወደ ቅይጥ ምርጫ ስርዓት ማሸጋገር ነው የነበረው። ስለዚህ የቅይጥ ምርጫ ስርዓት በትክክል አሁን ላለንበት ለትግራይ ህዝብና ለትግራይ ክልል የኢኮኖሚ ማህበራዊና ፖለቲካዊ አስተሳሰብ እድገት የሚመጥን ሆኖ ስለተገኘ ይሄ ቅይጥ ስርዓት ተግባራዊ እንዲሆን በሚል የህገ መንግስታዊ ማሻሻያ በሙሉ ድምጽ አጽድቋል። ይህ የምርጫ ስርዓት ማሻሻያ ቀድሞም ጥናት የተካሄደበት ነው ብለዋል አቶ ሞገስ። በክልሉ ዲሞክራሲ ለማጎልበት የህዝብ ድምጽ ዋጋ እንዲኖረው ለማድረግ ይህ የምርጫ ስርዓት አጋዥ ነው በማለት ገልጸዋል። በድምጽ ብልጫ ሊያሸንፍ የቱሉ ፓርቲዎች በአግባቡ ያስተናግዳል። ሁለተኛ ለማሸነፍ ብቁ የሆነ ድምጽ ያላገኙ የፖለቲካ ፓርቲዎችም ባገኙት ድምጽ ልክ በምክር ቤቱ ተሳትፎ እንዲኖራቸውና ወንበር እንዲያገኙ ምቹ ሁኔታ ይፈጥራል። ሶስተኛ የህዝባችን ድምጽ በሙሉ ዋጋ እንዲያገኝ ያደርጋል። የተወሰነ ድምጽ ያገኘውም ወንበር የሚያገኝበት ስርዓት የሚፈጥር ስለሆነ ለፖለቲካ ፓርቲዎችም በምክር ቤቱ ወንበር አግኝተው በቀጣይነት የሚታገሉበትና ሀሳባቸውን የሚያቀርቡበት ሰፊ እድል ይፈጥራል። የትግራይ ህገ መንግስት ለማሻሻል በህገ መንግስቱ መሰረት በክልሉ የሚገኙ 94 ወረዳዎችና ከተሞች ካጸደቁት በኋላ ወደ ምክር ቤቱ መቅረቡ አቶ ሞጎስ ተናግረዋል። ምክር ቤቱ ህገ መንግስቱ አንቀጽ 48 ንዑስ አንቀጽ 2 ማሻሻያ በሙሉ ድምጽ ካጸደቀ በኋላ የክልሉ የምርጫና ምርጫ ስነ ምግባር አዋጅ ማሻሻያ ተወያይቶ አጽድቋል። በዚህ መሰረት እስካሁን ድረስ በክልሉ ምክር ቤት የነበረውን የመቀመጫ ብዛት 152 አሁን 38 መቀመጫዎች ተጨምረው ወደ 190 ከፍ እንዲል ተደርጓል። 152 መቀመጫዎች ማለትም 80% በአብላጫ ድምጽ ያሸነፈ የፖለቲካ ፓርቲ ወይም የግል ተወዳዳሪው